አቶ ቴዎድሮስ ማሞ የተላመደ ቲቪ በሽታሙ ናቸው። አቶ ቴዎድሮስ የተላመደ ቲቪ ከታመሙ ጀምሮ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የህክምና ክትትል እየተደረገላቸው መሆኑን ያስረዳሉ። ከተመጣው እንደገባው ያው ያለው ነገር እንተባለ አክታ እና ደም ሰጠው ያው ወዲያው ተረጋግጦ መጣልኝ። አንድ ቀን አድሪ በማግስቱ መዳኒቱ ይሰጠኝ ጀመር ማለት ነው። መዳኒቱ መውሰድ ጀመርኩ። ከመናው መውሰድ ጀመርኩ። የምግብ ፍላጎቴም በጣም አናሳ ነበር። ያለኝም ሰውነቴም በጣም ከሚገባው በላይ አሁን እንደምታየኝ አይደለሁም። በጣም በቃ ደክሜ ነው የመጣሁት። በቃ በአራተኛ በአምስተኛ በስድስተኛ ቀን ጉልበት አውጥቼ ከወርጄ ካልጋ ወደ ሽንት ቤትም ወደ ምንም እንደ ልቤ መሄድ ጀምሬያለሁ። እንደ ዓለም ጤና ድርጅት መረጃ በየአመቱ በኢትዮጵያ 5800 ዜጎች በተላመደ ቲቪ በሽታ ይጠቃሉ። ህሙማኑ ወደ ጤና ተቋም በመሄድ ተገቢውን የህክምና ክትትልና ድጋፍ ካገኙ ከበሽታው ሙሉ በሙሉ ይፈወሳሉ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ያነጋገርናቸው ህሙማንም ይህንኑ ያረጋግጣሉ። እንግዲህ አንድ 7 ወር ሆኖኛል። ከዛ በፊት የመጣሁ ከጤና ጣቢያ ነው። ለ15 ቀን ያህል የቲቪ መድኃኒት ወስጄ ነበረ። ፓስተር የሚባል የምርመራ እንትን ከተላከ በኋላ አይ አንተ የተላመደ ስለሆነ ጴጥሮስ ሆስፒታል እንድትታከም ተብዬ ወደዚህ ተልኬ መጥቻለሁ። እና ያው እዚህ ከገባሁ ጀምሮ ብዙ ለውጥ አለኝ። መድኃኒቱን ስወስድ አዎ በጣም ተሻለኝ፣ ደህና ነኝ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የተላመደ ቲቪ ክፍል ጠቅላላ ሐኪም ዶክተር ረኢድ ሁሴን የተላመደ ቲቪ ከሚከሰትባቸው ምክንያቶች አንዱ መድኃኒቱን ጀምሮ ማቋረጥ ተጠቃሽ ነው ይላሉ። ያው የተላመደ ቲቪ አብዛኛውን ጊዜ የሚመጣው ከዚህ በፊት ህክምናውን የመጀመሪያ ደረጃ ቲቪ የሚባለውን ፈርስት ላይን ድረጎቹን ወስደው ወይም በማቋረጥ ሊሆን ይችላል፣ ወይም በስትክክል ታይሚንጉን ጠብቆ ባለመውሰድ ሊሆን ይችላል። አንዳንዴም ደግሞ ወስደውም ጨርሰው ሊሆን ይችላል። ለመድኃኒቱ ሪስፖንድ ያለማድረግ ነገር ሲታይ የተላመደ ቲቪ እንላለን። ብዙውን ጊዜ ያው አዲስ ኬዞችም ይኖራሉ። በዚህ አጋጣሚ አዲስ ኬዞች ማለት ከዚህ በፊት ቲቪ ታሞ አያውቁም፣ የቲቪ መድኃኒትም ወስደው አያውቁም። ግን ያው በትንፋሽም ሊሆን ይችላል፣ ታክሲ ውስጥ ሊሆን ይችላል፣ እፍን ያለ ቦታ ሊሆን ይችላል፣ ወይም ደግሞ የተላመደ ቲቪ ያለበትን ሰው አስታሞ ሊሆን ይችላል። በትንፋሽ ተላልፎ ቀጥታ ከዚህ በፊት ቲቪ ሳይታመሙ ወይም መድኃኒት ሳይወስዱ የተላመደ ቲቪ ቀጥታ የመያዝ ቻንስም አለ ማለት ነው። ዶክተሩ ዜጎች ከተላመደ ቲቪ በሽታ ራሳቸውን ለመከላከልና ለመዳን መፍትሄ ያሉትን ይጠቁማሉ። ማንኛውም ታካሚ ቲቪ በሽታ አለበት ከተባለ ቢሻለውም በአንድ ሳምንት ይሁን በሁለት ሳምንት ቢሻለው መድኃኒቱን 6 ወር ድረስ ማጠናቀቅ መቻል አለበት ግዴታ ማለት ነው። ብዙ ጊዜ በእኛ ሴናሪዮ አሁን ብዙ ጊዜ ባስ በጣም ተጨናንቆ ነው የሚሄደው፣ ታክሲ ውስጥ በጣም ተጨናንቆ ነው የሚሄደው። ስለዚህ መስኮት መክፈት አትሊስት የመተላለፍ ቻንሱ በጣም ይቀንሷል። ከሁለት ሳምንትና ከዛ በላይ ሳል ያለባቸው ዜጎች ፈጥነው ወደ ህክምና ተቋም በመሄድ የቲቪ ምርመራ እንዲያደርጉ ዶክተሩ ጥሪ አቅርበዋል።